እንዴት ናችሁ? ደህና ናችሁ? ለአከማርያም ነኝ። ዛሬ በሌላ ቪዲዮ ተመልሻለሁ። ያው ሰብስክራይብ ማድረግ፣ ሼር ማድረግ እና የላይክ በተኑን መግጨት አትርሱ። ዛሬ ዲስከስ ላድርግ የምፈልገው ርዕስ ይሉኝታ ወይም ደግሞ ሰዎች ምን ይሉኛል ብለን የምንጨነቅባቸው ጉዳዮች ላይ እንዴት ነው እነሱን መፍታት የምንችለው ብዬ የተለያዩ ነጥቦችን ለማንሳት እሞክራለሁ። ስለተከታተላችሁኝ፣ ስለምትከታተሉኝ፣ ስለምትደግፉኝ በጣም አመሰግናለሁ ማለት ነው። የመጀመሪያው ነጥብ ምንድን ነው መሆን ያለበት? ሰዎች ምን ይሉኛል ወይም ይሉኝታ የሚለውን ነገር ከማስቀደማችን በፊት ሁልጊዜም ራሳችን መጠየቅ መቻል አለብን። የምናደርገው ነገር ለእኛ ጥሩ ነው ወይ፣ ሌሎችን አይጎዳም ወይ ብለን መጀመሪያ መጠየቅ አለብን እና ከተለያየ አቅጣጫ ማየት የምናደርገውን ነገር ከተለያየ አቅጣጫ እናየው እና ይሄ ነገር ለእኔ ጠቃሚ ነው፣ እኔን ያስደስተኛል፣ እኔ የምፈልገው ግብ ወይም የምፈልገው ደረጃ ላይ ያደርሰኛል ብለን ማሰብ መቻል፣ ከተለያየ አቅጣጫ ማየት መጀመሪያ ማለት ነው። እሱን ካደረግን ነገሮች ይቀላሉ። ሰዎች ምን ይላሉ፣ ሰዎች ምን አሉኝ በሚል በይሉኝታ አንሸበብም ማለት ነው። ሁለተኛው ነጥብ ደግሞ ሀሳባችን ከራሳችን ጋር መሞገት መቻል አለብን። ሀሳቡ ትክክል ነው ወይ ወይም የምናደርገው ነገር ትክክለኛነቱ ምን ያክል ነው? አንዳንዴ ትክክል ነው ብለን ያደረግነው ነገር ከራሳችንም አልፎ ሌሎችን ሊጎዳ ይችላል፣ የሌሎችን ስሜት ሊጎዳ ይችላል፣ የሌሎችን ማንነት ሊያጠቃ ይችላል። ስለዚህ የምናደርገው ነገር ምንድን ነው፣ ከምን ድረስ ነው መሄድ ያለበት የሚለውን ሀሳብ መሞገትና ሀሳቡን አንስተን ጥያቄ መጠየቅ ጠይቀንም መልሱን መጀመሪያ ማግኘት ይጠበቅብናል፣ ወደ ጉዳዩ ከመሄዳችን በፊት ማለት ነው። በሶስተኛ ደረጃ ደግሞ 100% ትክክለኝነትን መፈለግ የለብንም። ሰዎች እንዲወዱንም 100% አንጠብቅ። ሰዎች በምናደርገው ነገር በማንነታችን ሊወዱንም ሊጠሉንም ይችላሉ። ያ ማለት ደግሞ የእኛ ማንነታችን ሊሽረውም የእኛ ማንነታችን ከፍ ዝቅ ሊያደርገውም አይችልም። ስለዚህ 100% እርግጠኝነት ወይም ፐርፌክሽንን አትጠብቁ ከራሳችሁ። በጭራሽ በጭራሽ እንደዛ ሊሆን አይችልም። ማንም ሰው 100% ፐርፌክት ሊሆን ስለማይችል ማለት ነው። እሱን ከጠበቃችሁ ከስህተት ላይ ስህተት እየደረባችሁ ከራሳችሁም አልፎ ሌሎችን መጉዳት ትጀምራላችሁ ማለት ነው። ይህንን አለማድረግ። በአምስተኛ የሚመስሉንን ሰዎች ማወቅና የሚመስሉንን ሰዎች መፈለግ። የሚመስሉንን ሰዎች በምንፈልግና ከኛ ጋር ተመሳሳይ አስተሳሰብ፣ ተመሳሳይ እሳቤ፣ ተመሳሳይ ንግግር ሊሆን ይችላል፣ ተመሳሳይ ፍልስፍና ያላቸው ሰዎች ጋር ማውራት ከጀመርን ኢነርጂያችን ዲስረፕት አይሆንም፣ ያለን አስተሳሰብ ዲስረፕት አይሆንም። ሞር ፕሮዳክቲቭ እንሆናለን፣ ሞር ደስተኛ እንሆናለን፣ ሞር ሳቂታ ተጫዋች እንሆናለን። ስለዚህ የማይመስሉን ሰዎች ጋር ሆነን የማይመስለን የማንሆነውን ነገር ሆነን በይሉኝታ ማለት ነው ያልሆነውን ነገር ወይም የማንመስለውን ነገር ለማድረግ ለመሞከር መጣር የለብንም። ከሚመስሉን ሰዎች ጋር መዋል ከማይመስሉን ሰዎች ጋር አለመዋል ምንም ችግር የለውም። መጣላት መጨቃጨቅ አያስፈልገውም። ጀስት ወደምንፈልገው አቅጣጫ ሙቭ ማድረግ ነው። ስለዚህ በዛ መንገድ እሱን ማረም እና ደግሞ ቮልነረብል ወይም ተጋላጭ መሆንን አትፍሩ። ተጋላጭ መሆን ማለት ምን ማለት ነው? ለምሳሌ አንድ ሰው ስትረስ ቢኖርበት የሜንታል ስትረስ ወይም የጭንቀት ቢኖርበት ያንን ጭንቀቱን ለጓደኛ ወይ ለትዳር አጋር ሊሆን ይችላል፣ ለፍቅረኛ፣ ለቤተሰብ ቢናገር የተሸነፈ ወይ የተጋለጠ መስሎ የሚሰማው ብዙ ሰው አለ። ያ ሰው ምን ይለኛል፣ ጀጅ ያደርጉኝ ይሆን፣ በዚህ አጋጣሚ እንደዚህ ለምን እንደዚህ ተሰማው ብለው ይወቅሱኝ ይሆን ብላችሁ አታስቡ። ምክንያቱም ብዙ ጊዜ ሀሳባችን አውጥተን ለሚቀርበን ሰው ለሚመስለን ሰው ሀሳባችን ስንናገር መፍትሄን እናገኛለን። መፍትሄ ስናገኝ ደግሞ ያው ጤናማ ሆነን ፕሮዳክቲቭ ሆነን ውጤታማ ሆነን ደስተኛ ላይፍ መምራት እንችላለን ማለት ነው። ስለዚህ በዚህ መንገድ ተጋላጭነትን አትፍሩ፣ ወይም በእንግሊዝኛ ቮልነራቢሊቲ የምንለውን ማለት ነው። ሌላው ደግሞ እርዳታን መጠየቅ ምንም ማለት አይደለም። አሁን ቅድም እንዳልኩት የሆነ ነገር ፈልጋችሁ እርዳታ በምትጠይቁ ጊዜ እርዳታ ስታገኙ የደከማችሁበትን ፓርት ከበር ታደርጋላችሁ፣ ወደ አሸናፊነት ይገፋፋችኋል ማለት ነው። እርዳታ በምትችሉት ጊዜ ጠይቁ፣ ምክንያቱም ነገ ከነገ ወዲያ ሌሎች ከእናንተም እርዳታ በመሻት ይመጣሉ። ያን ጊዜ ተመሳሳይ ነገር ማድረጋቸው አይቀርም። ያ ማለት ደግሞ እርዳታ እንደምትጠይቁት ሁሉ ሌሎች ሰዎች ባይጠይቁም እርዳታን እንደሚሹ ለመረዳት መሞከር። አንዳንድ ሰዎች ይሉኝታ ወይም ሰው ምን ይለኛል
ሰው ጀጅ ያረጋኛል ይሆን እንደዚህ ብለው ይገመግሙኝ ይሆን በሚል በፍራቻ እርዳታ ማይጠቁ ብዙ ሰዎች አሉ። በዛ ተወርተው ህይወት እስከማጣት የሚደርሱ ከበሽታም እስከሚወድቁ ከመራብ እስከሚደርሱ ብዙ ሰዎች ያጋጥሙናል በህይወታችን ውስጥ ማለት ነውና ልክ እንደነዚህ አይነት ሰዎች እኛም ችግራችን ለሰዎች ጠይቀን እርዳታን መሻት ይጠበቅብናል በአስፈላጊ ጊዜ እንዳስፈላጊነቱ ማለት ነው። ሌላው ደግሞ የራሳችን ምርጥ ጓደኛ መሆን አለብን። ይሄ በጣም ወደው ፓርት ነው። የራሳችን ምርጥ ጓደኛ መሆን ማለት ምን ማለት ነው? ሁልጊዜም ከራሳችን በላይ ማንም ሰው ሊያቃ አይችልም ስለኛ። ውጫችን እና ውስጣችን የተለያየ ነገር ነው። ውጫችን አይቶ ሰው ውስጣችን ሊረዳ አይችልም። በጣም ጠቢብ የሆነ ሰው ሰዎችን በመረዳት የተካነ ሰው ካልሆነ በቀር ውስጣችን ለመረዳት ይከብዳል። የሰው ልጅ በጣም ፐዝል ነው፣ እንቆቅልሽ ነው የሰው ልጅ። ስለዚህ ከራሳችን ጋር ግን ምርጥ ጓደኛ ከሆንን የራሳችን ምርጥ ጓደኛ ከሆንን ሁሉን ነገር ከራሳችን ጋር መመካከር ከራሳችን ጋር ሶሉሽን ለመፍጠር መሞከር እንችላለን። ሁሉንም ሶሉሽን መፍጠር ባንችል እንኳን መፍትሄ ባናገኝ እንኳን ከራሳችን ጋር ብዙ ምክክር ማድረግ እንችላለን። ስለዚህ የራሳችን ምርጥ ጓደኛ መሆን፣ የራሳችን አማካሪ መሆን፣ የራሳችን ሚስጥር ራሳችን መጠበቅ መቻል፣ ያ ነው ቤስት ጓደኛ ለራሳችን መሆን ማለት ከራሳችን ጋር መነጋገር መቻል። ለዚህ አንድ ትሪክ ልንገራችሁ። ስታስቡት የሆነ ጅል የመሆን ስሜት ሊሰማችሁ ይችላል፣ ግን በጣም ጠቃሚ ነው። ውጫችኋል ውጫችሁን በጣም የሚያምር ውብ የሆነ ቪላ ቤት አድርጋችሁ አስቡት። በሚያልፍ የሚያገድመው ሁሉ የሚያደንቀው ቤት ማለት ነው። በቃ ስለዚህ ሁሉ የምትጥሩት አምሮ ለመገኘት፣ ሰምሮ ለመገኘት፣ ውብ ሆኖ ለመገኘት ነው የምትጥሩት አይደል? ያ ውጫችሁን ነው የሚያሳምረው። የውስጣችሁ ደግሞ በተለያየ በበረሮ በአይጥ ቤት ነው ምሳሌ የሚሰጣችሁ። በአይጥ በተለያየ በቃ በሚያስቀይሙ ነገሮች ሁሉ በነገቲቭ ነገሮች ማለት ነው የተሞላ ከሆነ ውስጣችሁን መቼም ለሰው ከፍታችሁ አታሳዩ አይደል? ማጽዳት አለባችሁ። ያንን ለማድረግ ደግሞ ምንድን ነው የምታደርጉት? ከራሳችሁ ጋር ምርጥ ጓደኛ መሆን አለባችሁ። ስለዚህ መስታወት ጋር ቆማችሁ የውጩን ማንነታችሁ ከውስጡ ማንነታችሁ ጋር ማገናኘት መቻል አለባችሁ። እኔ ለአከ ማርያም መስታወቱ ጋር ቆሜ የውስጥ ያለኝን ማንነቴን ከውጩ ካለኝ ማንነቴ ጋር ማዛመድና ማገናኘት ካልቻልኩ ለእኔ ትልቅ ውድቀት ነው የሚሆነው። ምክንያቱም የተለያየ ውዥብርብር ያለ ህይወት ነው የሚኖረኝ ማለት ነው። ግን ሁለቱን ባላንስ ማድረግ ከቻላችሁ በቀላሉ አትናደዱም፣ በቀላሉ ችግር አይጥላችሁም፣ በቀላሉ ለፈተና አትበገሩም፣ በቀላሉ ነው ደስተኛ የምትሆኑት። ህይወታችሁ በጣም ቆንጆ ነው የሚሆነው። ስለዚህ ከራሳችሁ ጋር ጓደኝነት ስትመሰርቱ በዛ መንገድ ራሳችሁ ጋር መመካከር፣ ራሳችሁ ጋር መነጋገር መልመድ ትችላላችሁ ማለት ነው። ሌላው ደግሞ ምንድን ነው? ዋጋችሁን ወቁ። ዋጋን ማወቅ ምንድን ነው? ለራሳችሁ ቺፕ የሆነ ስሜት አይሰማችሁ ወይ ርካሽ የሆነ ራሳችሁን የምትሰጡትን ዋጋ ከፍ ማድረግ መቻል አለባችሁ። ያ ማለት ለጉራ እንዲመች ወይም ከሌላው ላይ ለጀስት ጉረኛ ሆኖ ሌላውን ሰው ዝቅ ለማድረግ ምናምን አይደለም። ለራሳችሁ ጥሩ ግምት ሲኖራችሁ፣ ለራሳችሁ ትልቅ ቫሊዩ ሲኖራችሁ፣ ሌሎች ሰዎችም ለእናንተ ጥሩ ዋጋ ይኖራችኋል። አሁን ለምሳሌ አንድ ገበሬ በሬ ገበያ ይዞ ሄዶ ያንን በሬ ሊሸጥ ገበያ ይዞ የሄደውን በሬ ይሄ በሬ እኮ የማይረባ ሰነፍ በሬ ነው፣ ይህ በሬ እኮ ማይረባ በጣም የከሳ በሬ ነው ብሎ ይሸጣል? እንዲ አይሸጥም። ስለዚህ ለአከ ማርያምን እኔ ራሴን ማጠነክረው ለራሴ ትልቅ ዋጋ ስለምሰጥ ነው። ለራሴ ትልቅ ዋጋ ስሰጥ ምንድን ነው? ጠንካራ መሆኔን፣ ስማርት መሆኔን፣ አስተዋይ መሆኔን፣ ለሰዎች አሳሚ መሆኔን፣ ደግነት ከውስጤ እንዳለ እነዛን ነገሮች በተግባር ማሳየት መቻል አለብኝ። በዛ ላይ ደግሞ ዋጋዬ ከፍ ያለ መሆኑን ማሳየት አለብኝ። ራሴን ዝቅ ካደረግኩ፣ ራሴን ካረከስኩ ሌላው ሰው ጥባጥቤ ነው የሚጫወትብኝ፣ ሌላው ሰው ያረክሰኛል። ስለዚህ ለራሳችሁ ትልቅ ዋጋ ስጡ ማለት ነው። ሌላው ደግሞ የራሳችን ጉዳይ የሆነ ወይም የራሳችን ቢዝነስ የሆነ ነገር ላይ ማተኮር አለብን። ስለሌሎች ሰዎች ጉዳይ ገብተን መፈትፈት የለብንም። በማያገባን ካልተጠየቅን፣ ከተጠየቅን አስተያየት ስጡ ተብለን ከተጠየቅን አስተያየት መስጠት ይጠበቅብናል። ካልተጠየቅን ግን በጭራሽ በጭራሽ ሌሎች ቢዝነስ ጋር አትግቡ፣ ሌሎች ጉዳይ ጋር አትግቡ፣ አይመለከታችሁም። የራሳችሁን ቢዝነስ ትኩረት ሰጣችሁ፣ የራሳችሁን ጥንካሬ አጠንክራችሁ፣ ድክመታችሁን አሻሽላችሁ ህይወታችሁን ወደፊት ለማድረግ መሞከር ነው ያለባችሁ እንጂ ሌላው ሰው ጋር ቢዝነስ ገብታችሁ መፈትፈት ይሄ ተገቢም አይደለም፣ ሞራሊም ኢትስ ባንክረፕት የሆነ ነገር ነው ማለት ነው። እና የራሳችሁ ቢዝነስ ላይ ትኩረት አድርጉ። ያ ከይሉኝታ እና ሰው ምን ይለኛል ከሚል እንትን እሳቤ ይታደጋችኋል ማለት ነው። ሌላው ደግሞ የራስ ስሜት የበላይ ተቆጣጣሪ እኛ ነን አይደል? እኔ መናደዴንም መደሰቴንም ማዘኔንም መከፋቴንም መጠንከሬንም መበርታቴንም መውደዴንም መጥላቴንም ሁሉን ነገሬን የማውቀው
የሚሰማኝን ነገር ኮንትሮል ማድረግ የምችለው እኔ ነኝ። ለማንም ሰው ያንን ነገር መፍቀድ አልችልም። ማንም ሰው ኮንትሮል እንዲያደርገኝ አልፈቅድም። ማንም ሰው ስሜቴን ወደ ላይ ወደ ታች ከፍ ዝቅ እንዲያደርገው አልፈቅድም። እናንተም ቢሆን ያንን ማድረግ የለባችሁም። ፕሊዝ እኔ አሁን እዚህ በዚህ ቪዲዮ በተለያየ መልኩ ላስተምራችሁ ወይም ያለኝን ኤክስፒሪየንስ ሼር ላደርጋችሁ የምፈልገው በተለያየ መንገድ የሰው ልጅ ያለንን እውቀት እንዳንጠቀም ተደርገናል። በትምህርት ቤት፣ ፖለቲካል ሲስተሙ፣ ማህበረሰባችን፣ እምነት ተቋማት ሊሆን ይችላል። በተለያየ መንገድ ዋይዝሊ አእምሯችን እንዳንጠቀም በብዛት ፑሽ የሚደረግ ናሬቲቭ አለ። ያንን ናሬቲቭ መቅረፍ ስላለብን ነው። ሰው እንደ ሰው እንደ ግለሰብ እያንዳንዳችን መቀየር የምንችለው ራሳችን ማወቅ፣ ራሳችን መጠየቅ፣ ራሳችን ስሜት መቆጣጠር ስንችል ነው። ስለዚህ የራሳችሁ የስሜት ተቆጣጣሪ ወይም የራሳችሁ ኢሞሽናል ስቴቢሊቲ ተቆጣጣሪ፣ የበላይ ተቆጣጣሪ፣ የበላይ ፖሊስ፣ የበላይ ጥበቃ ማን ነው? ራሳችሁ ናችሁ፣ ማንም ሰው አይደለም። ስለዚህ ያንን ለሌላ ሰው ከፈቀዳችሁ ትረስት ሚ ፌለሪቱ ያኔ ነው የሚጀምረው እና ፕሊስ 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 እዚህ ላይ ትኩረት አድርጋችሁ መስራት ይጠበቅባችኋል። ያ ከይሉኝታ ያድናችኋል ወይም ከሰው ምን ይለኛል። ምክንያቱም ራሳችሁን ከተቆጣጠራችሁ የራሳችሁን ነገር ነው የምታደርጉት፣ የራሳችሁን የሚያስደስታችሁን ነገር ነው የምታደርጉት፣ ለራሳችሁ የሚጠቅማችሁን ነገር ነው የምታደርጉት። ያን ጊዜ ሰው ምን ይለኛል፣ ሰው ጀጅ ያደርገኛል አያደርገኝም ብላችሁ መጨነቅ ታቆማላችሁ ማለት ነው። ስለዛ ነገር አታስቡም። ሌላው ደግሞ ምንድነው፣ የምትችሉትን ነገር ሁሉ እያደረጋችሁ መሆኑን እወቁ። አንድን ሰው ስትወዱ፣ አንድን ነገር ስትወዱ፣ አንድን ነገር አቺቭ ለማድረግ ስትጥሩ፣ ለመማር ሊሆን ይችላል፣ ለመስራት ሊሆን ይችላል፣ ለመነገድ ሊሆን ይችላል፣ ኢንቨስት ለማድረግ ሊሆን ይችላል፣ ለሰው ጥሩ ነገር ለማድረግ ሊሆን ይችላል። ሁልጊዜም ስትጥሩ የራሳችሁን የምትችሉትን ነገር እያደረጋችሁ መሆኑን አትርሱ። ይህን ነው መርሳት የሌለባችሁ ነገር ማለት ነው። ከዛ የመጨረሻውና ዋናው ደግሞ አንደኛው ምንድን ነው፣ ማንኛውም ሰው ስህተት ይሰራል። ማንኛውም ሰው ስህተት ይሰራል። ፐርፌክት የሚባል ሰው የለም በዚህ ምድር ላይ ፐርፌክት የሚባል ሰው የለም። ስለዚህ ስህተት ብትሰሩ፣ ስህተት በመስራታችሁ ሰው የፈለገ ነገር ሊላችሁ ይችላል። ሰው እንዲህ ይለኛል ብላችሁ አታስቡ። ስህተት ትምህርት የምትቀስሙበት ነገር ነው። ካልሞከራችሁ ልትሳሳቱ አትችሉ። ስለዚህ መሞከር አለባችሁ። ትምህርትም ሊሆን ይችላል፣ ፍቅርም ሊሆን ይችላል፣ ንግድም ሊሆን ይችላል፣ ፖለቲክስም ሊሆን ይችላል። የምትፈልጉት አይነት መስክ ብትገቡ ስህተት ይኖራል። ስህተት ማለት ግን የመጨረሻው ነው ማለት አይደለም። ስለዚህ ባላችሁ አቅም መሞከር መቻል አለባችሁ። ከሞከራችሁ ዘንድ ስህተታችሁን ስህተት እንኳን ቢኖር ስህተታችሁን ማረም ወደፊት እንድትጓዙ መሆን ትችላላችሁ ማለት ነው። እና ሰው ምን ይለኛል፣ አበበ ከበደ ምን ይለኛል፣ እኔ እንደዚህ ብል ምን እባላለሁ፣ እንደዚህ ብል ምን እባላለሁ፣ ምን ይሆናል ምናምን የሚለውን ፖይንት አሁን በዘረዘርኳቸው ወደ 13 የሚሆኑ ፖይንቶች እነሱ ይረዷቸዋል፣ በእነሱ ላይ ትኩረት ካደረጋችሁ። ምክንያቱም በዚህ ምድር ላይ እናንተ ስትኖሩ ደስተኛ ስትሆኑ፣ ገንዘብ ሲኖራችሁ፣ ሰክሰስፉል ስትሆኑ የሚከባችሁ ሰው ይበዛል አይደል? ነገ ከነጎዲያ ደግሞ የሆነ ችግር ሲገጥማችሁ ታማችሁ ሊሆን ይችላል፣ ወይ ስኬት አንዳንድ ያመልጣችሁና ፌል አድርጋችሁ ሁሉም ነገር በቃ ከቁጥጥራችሁ ውጭ ሊሆን ይችላል። በዛን ጊዜ ማንም ሰው ካጠገባችሁ ደርሶ ሊፍት ሊያደርጋችሁ የሚችለው ሰው በጣም ጥቂት ነው፣ በጣም ጥቂት። ለዛውም ወይ ስጋ ዘመድ ወይ በጣም በጣም እንደ ስጋ ዘመድ የምትቆጥሩት ክሎዝ የሆነ ጓደኛችሁ እንጂ ሌላው ሰው በሙሉ ጥሏችሁ ነው የሚሮጠው። ስለዚህ ጥሏችሁ ለሚሮጥ ሰው በምንም አይነት መልኩ መፍቀድ የለባችሁ፣ በምንም አይነት መልኩ ማለት ነው። ቅድም ተናግሬያለሁ። ውስጣችሁ ጥሩ ከሆነ፣ ውስጣችሁ ንጹህ ከሆነ፣ ውስጣችሁ ጥንካሬ ካለው፣ ውስጣችሁ ለራሳችሁ ፍቅር ካለው፣ ውስጣችሁ ለራሳችሁ ክብር ካለው፣ ውስጣችሁ ለራሳችሁ መውደድ ካለው፣ በዙሪያችሁ ፍቅር፣ መውደድ፣ ደስታ፣ ሀሴት፣ ስኬት ይከባችኋል። ምንም ነገር አያግዳችሁም። ከስኬት ከደስታ ከሀሴት ምንም ነገር ወደኋላ ሊመልሳችሁ አይችልም። ይህንን ለማድረግ ደግሞ ቅድም የጠቀስኩት ኤግዛምፕል ጥሩ ነው። ንጹህ ቤት ውጩ የሚያምር ቤት ውስጡ ካላማረ ምንም ትርጉም የለውም። ልክ በር ከፍታችሁ ሰው ልታስገቡ ስትሉ ይሄማ ቆሻሻ ነው፣ ይሄ ሰው እንደዚህ ነው መባላችሁ አይቀርም ማለት ነው። ስለዚህ ሰው እንደዚያ ይለኛል አይለኝም እያላችሁ ፈራ ተባ ከማለት ውስጣችሁንም ውጫችሁንም አጠንክራችሁ የተሻለ ስኬታማ ለመሆን መጣር አለባችሁ ማለት ነው። እና ይህንን ለማለት ነው በዚህ ቪዲዮ የመጣሁት። ስለተከታተላችሁኝ በጣም ነው የማመሰግነው። የላይክ በተኑን መግጨት አትርሱ፣ ሼር ማድረግ አትርሱ፣ ሰብስክራይብ ማድረግ አትርሱ። ስለደገፋችሁኝ ስላበረታታችሁኝ አመሰግናለሁ። አስተያየታችሁን የአስተያየት መስጫ ሳጥን ውስጥ አስቀምጡ። ሌላ ቪዲዮ በተለያዩ እንደዚህ ሊረዱን የሚችሉ እንደ ግለሰብ እንደ ማህበረሰብ ሊያሳድጉን የሚችሉ ብዬ ማስባቸውን ቶፒኮች እያነሳው እመለሳለሁ። በድጋሚ ለአከማርያም ነኝ። ስለተከታተላችሁኝ በጣም ነው የማመሰግነው። ሰላም ሁኑ። አመሰግናለሁ።